ይጠረጠራል አብዮቱንማ እንዲጠብቁ በቤተ ክርስቲያን ቁንጮ ላይ በጥናት ያስቀምጣቸው አባተ ከሃይማኖትና አበባው ይግዛው ከነ ጽፍሮቻቸው በአብዮቱ ላይ ነፋስ እንዳይገባ ነቅተውና ተክተው እየጠበቁ ናቸው የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው የማርክሲስቶችን ማጭድና መሮሻ በልባቸው ይዘው ዳባ ለብሰው በቆብ ተከብሰው የኢትዮጵያን ክርስቲያናዊ ህዝብ ያታልላሉ በበጎች መካከል መጠሪያ ይዞ የሚጸልይ የቀበሮ ባህታዊ መሆናቸውን የኢትዮጵያ ህዝብ ገና አልተረዳውም አባተ ከሃይማኖት አብዮቱን ለመጠበቅ ሲሉ ቤተ ክርስቲያኒቱን ሀብትና ንብረቷ ታሪካዊ ቅርሷን ማደረህ ብቻ ሳይሆን መንፈሳዊ ክብሯን አስደፍረዋል ይኸውም ጸረ ሃይማኖት አቋም ያለው ፍልስፍና የሚከተለውን የመንግስቱ ኃይለ ማርያም አሽከርና አጃቢ በመሆን መንግስቱ በሚገኝበት ማርክሳዊ በዓል ላይ ሁሉ ለመገኘት ከተጠሩበት ሰዓት በፊት ከቦታው ላይ አስቀድመው በመገኘት እያጨበጨቡ ይቀበሉታል። ለምሳሌ የጥሪው ደብዳቤ ከጥዋቱ በሶስት ሰዓት አብዮት አደባባይ ላይ እንዲገኙ ብሎ እንደሆነ እሳቸው እዛ የሚደርሱ ከጥዋቱ በአንድ ሰዓት ተኩል ወይም በሁለት ሰዓት ነው። ታዲያ መስቀላቸውን እያብለጨለጩ ብቻቸውን ከዚያ የደንጋይ መቀመጫ ላይ ቁጭ ብለው የፈጣሪያቸውን የመንግስቱ ኃይለ ማርያምን መምጣት ሲጠባበቁ ክረምት ሲሆን ዝናምና ብርድ ሲቀጠቅጣቸው በጋ ከሆነ ደግሞ ፀሐዩ ሲያቀልጣቸው ይቆይና መንግስቱ ኃይለ ማርያም ሲደርስ ምንም ቆመው እያጨበጨቡ ቢቀበሉት ሲመጣ ሰላም አይላቸው ሲሄድም ደህና ይሁኑ አይላቸው ወደ ስልጣን ቀርቤ ይሄ ገባኛል ቢየሞክር ያላውቅም እዛን ወደ ድራስ ገብታንሃል ተባልኩኝ እኔ ግን ወደ ግሪክ ለመሄድ ስኮላርሺፕ ጠይቄ በመሃል ጳጳስ ልትሾም ተብዬ ወደ ድሩስ አስገብተውኝ አልወድ በግድ ኤጲስቆጶስ ወይም ጳጳስ ተሾምኩኝ ማለት ነው ወደ ኢየሩሳሌም ነው የተመደቡ የተሾምኩት ከብፁዕ ቅዱስ አቡነ ተክለ ሃይማኖት መሆኑ ነው በስንት ዓመተ ምህረት ነበር በ1971 ለኢትዮጵያ አቆጣጠር የብፁዕ ቅዱስ አቡነ ተክለ ሃይማኖት አቡነ ቀሲስ ሆነው ጀምረው በሳቸው ዘመነ ፍትርክ እና ኤጲስቆጶስ ተባሉ ወደ ኢየሩሳሌም ሊቀ ጳጳስ ሆነው ሄዱ ከርሳቸው ጋር የነበረው የሥራ ግንኙነት ምን ይመስል ነበር አባታችን ከርሳቸው ጋር የነበረው ግንኙነት በጣም ጥሩ ነበር ያው መንፈሳዊ አባቴ ናቸው እኔም ደግሞ የተቻለኝን ያህል አገልግያቸው አለሁ በኋላ ኢየሩሳሌም ስደርስ አንድ ችግር ተፈጠረ ችግሩ ምንድነው ደብዳቤ ደረሰኝ በማስታወቂያ ሚኒስቴር የተጻፈ ብርቱ ምስጢር ይላል ሃይማኖቶቹን ለማጥፋት የወጣ ፕላን ነው የኦርቶዶክስ የፕሮቴስታንትና የእስልምና ሃይማኖትን ለማጥፋት የወጣ ፕላን ነው እና ከሁሉ በፊት እቺ የአድሃሪያን ግንድ የተጋደመበት ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን በቅድሚያ ማጥፋት ነው ይላል መጽሐፍቶቿንም በሙሉ ማቃጠል ነው ጥቂት ናሙና ያህል አስቀርቶ ወደ ወዳጅ ሀገሮች ማለት ወደ ኮሚኒስት ሀገሮች ተልከው እዛ እንዲቀመጡ ይደረጋል ይላል ከዛ በኋላ የፕሮቴስታንትን ቤተክርስቲያን ደግሞ ለማጥፋት የወጣ ፕላን ይቀጥላል ከዛ እስላሞቹን ግን ከወዳጅ ሀገሮች ጋር እንዳንጣላ በጥንቃቄ መሆን አለበት ቀስ ብለን እስልምና ሃይማኖትንም ማጥፋት አለብን የሚል ነው ጸሐፊውም ስሙ አለ ግን አሁን መጥቀስ አልፈልግም ምክንያቱም በህይወተ ስጋ እንዳለ ነው የማውቀው ወጭ ሀገር እና መግለጽ አልፈልጉም መልካም በህይወት እዚህ አሜሪካ ውስጥ ላሉ ብለውኛል አሜሪካ አይደል ያሉት ሌላ ቦታ ነው ግን መጥቀስ አልፈልኩም ነው እንጂ እሺ መልካም ይሄንን ስላየሁ እኔ በሀገር ውስጥ ያሉት ይህንን በእውነቱ ሊያደርጉ አይችሉም ምክንያቱም ይጨርሷቸዋል እኔ ግን በውጭ ሀገር ስለሆን ያለሁት ይህን አረመኔ መንግስት ማውገዝ አለብኝ ብዬ ወሰንኩና አወገዝኩት ከዛ ወደ አሜሪካን ሀገር ወጣሁ ማለት ነው
አሜሪካን ሀገርም ያው ያ ሁሉ ዘመን ወደ ጥንት ዓመት ያህል ሳውግዝ ነውርኩኝ ማለት ነው። ደርግን ጥሩ እሺ ይቀጥሉልኝ። ደርግን ያወገዝኩ በነበርኩበት ጊዜ በብዙ ወግን ሳውነ ተክለ ሃይማኖት በዙሪያቸው የነበሩ ሰዎች በደርግ የተመለመሉ ነበሩና መንግስትን አውግዘዋልና መወገዝ አለበት ብለው ለካስ ወግዘው ይኖረዋል። እኔ ግን አላወቅኩም፣ አልሰማሁም፣ ምንም ነገር ፍንጭ አላገኘሁም ነበረ መወገዝን። በኋላ ደርግ ከወደቀ በኋላ ብፁዕ አቡነ ዜና ማርቆስ የብዙ ወግን ሳውነ መርቆሬዎስ ምክትል ነበሩና አሁን መርቆሬዎስም ወርደዋል። እሳቸው ምክትል ሆነው ሳለ ቴሌግራፍ አደረጉልኝ ደርግ ወድቀዋል እና ወደ ሲዶዶስ ተመልሰን አሉኝ። እዛ ስደርስ ቶሎ ብለው ውግዘትን አንስተነዋል ተወግዘህ ነበር ምናምን ይሉኛል። እንዴት ያለጉት ማን ያወገዘኝ? ይህ ሁሉ ስደት የተሰደደው ሚኒስትሩ፣ አምባሳደሩ፣ የኢትዮጵያ ባለስልጣኖች ሁሉ የተሰደዱ ተወግዘዋል ማለት ነው? በእኔ ላይ ብቻ ነው የተሰነዘረው ውግዘቱ ሲል አይ የደርግ ሰዎች ስለሆኑ አስገድዷቸው ነው አቡነ ተክለ ሃይማኖትንና የአሜሪካውን ጵጵስና አጽድቆ ሲኖዶሱ እዛ ያሉትን ስደተኞች ኢትዮጵያውያንን ሳገለግል ነው የኖርኩት። እዛ ላይ አንድ አፍታ ላቆመት አባታችን የደርግን አድራጎት አውግዘዋል። በሆነ ራዲዮ ጣቢያ እየቀረቡ ያወግዙ ነበረ። ያውግዘቱ ግን አባታችን በደርግ ላይ ብቻ አልነበረም የሚሉ ሰዎች አሉ። ኤጲስቆጶስነት ማዕረግ የሰጠሁትንም አባት አውግዘዋቸዋል። ኃይለ ቃል ይሰነዝሩ ነበር በሳቸው ላይ፣ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ላይ ይባላል። አይ እኔማ በሳቸው ላይ ሰዎች ይጠይቁኛል፣ እንዴ ቀይ ሽብር እየተፋፋመ ፓትርያርኩ ለምን አያወግዙም ለምን ዝም አሉ ሲሉኝ፣ አይ ባህታዊ ናቸው፣ በጣም በጣም ባህታዊ ተሃራሚ ናቸው እና ይህን ሁሉ ለማድረግ ይቸግራቸዋል እያልኩ ይመልስ ነበረ። እና ያም ሆነ እኔ እንኳ እሳቸውን ምንም አላልኩም። በእውነት አይደለም ምን ብዬ እኔ እሳቸውን ላዋግዝ? ወደ ላይ እንዴት ብዬ ዋግዝ? ይህን እንኳ አላደረግኩ። በእውነት አጠቃቀም የአብዮቱን ደህንነት የጠበቀ እንደሆነ ነው ይላል። ምን ይጠረጠራል? አብዮቱንማ እንዲጠብቁ በቤተ ክርስቲያን ቁንጮ ላይ በጥናት ያስቀመጣቸው አባ ተክለ ሃይማኖትና አበባው ይግዛው ከነ ጭፍሮቻቸው በአብዮቱ ላይ ነፋስ እንዳይገባ ነቅተውና ተግተው እየጠበቁ ናቸው። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው የማርክሲስቶቹን ማጭድና መዶሻ በልባቸው ይዘው ዳባ ለብሰው በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ። በበጎች መካከል መቁጠሪያ ይዞ የሚጸልይ የቀበሮ ባህታዊ መሆናቸውን የኢትዮጵያ ሕዝብ ገና አልተረዳውም። አባ ተክለ ሃይማኖት አብዮቱን ለመጠበቅ ሲሉ ቤተ ክርስቲያኒቱን ሀብትና ንብረቷ ታሪካዊ ቅርሷን ማዘረፍ ብቻ ሳይሆን መንፈሳዊ ክብሯን አስደፍረዋል። ይኸውም ጥረ ሃይማኖት አቋም ያለው ፍልስፍና የሚከተለውን የመንግስቱ ኃይለ ማርያም አሽከርና አጃቢ በመሆን መንግስቱ በሚገኝበት ማርክሳዊ በዓል ላይ ሁሉ ለመገኘት ከተጠሩበት ሰዓት በፊት ከቦታው ላይ አስቀድመው በመገኘት እያጨበጨቡ ይቀበሉታል። ለምሳሌ የጥሪው ደብዳቤ ከጠዋቱ በ3 ሰዓት አብዮት አደባባይ ላይ እንዲገኙ ብሎ እንደሆነ እሳቸው እዛ የሚደርሱ ከጠዋቱ በ1:30 ወይም በ2 ሰዓት ነው። ታዲያ መስቀላቸውን እያብለጨለጩ ብቻቸውን ከዚያ የደንጋይ መቀመጫ ላይ ቁጭ ብለው የፈጣሪያቸውን የመንግስቱ ኃይለ ማርያምን መምጣት ሲጠባበቁ፣ ክረምት ሲሆን ዝናምና ብርድ ሲቀጠቅጣቸው፣ በጋ ከሆነ ደግሞ ፀሐዩ ሲያቀልጣቸው ይቆይና መንግስቱ ኃይለ ማርያም ሲደርስ ምንም ቆመው እያጨበጨቡ ቢቀበሉት፣ ሲመጣ ሰላም አይላቸው፣ ሲሄድም ደህና ይሁኑ አይላቸው።